የታሪክ መስቀል ድንና በማንኛውም አይነት ውጊያ ወይም ደግሞ በትናንሽ ነገሮች የምትመዘኑ ኃይሎች አይደላችሁ። መለያችሁ ምስክር ነው። መለያችሁ ምልክቱ ደም ነው። መለያችሁ ምልክቱ መስዋዕትነት ነው። ይህን መለያው በመለማኘት የለፋችሁትን ልፋት ታቃላችሁ። እኛ የምድር ላይ ድሮኖች እንደናሉኝ ኮማንዶዎች ናችሁ አይደላችሁ? እንግዲህ ኮማንዶ የምድር ላይ ድሮን መሆኑን እኔም ተቀብያለሁ። እንኳን እንደዛ ሆናችሁ። የሰማይ ላይ ድሮንን ለአየር ኃይል እንተውና የምድር ላይ ድሮን እናንተ ናችሁ። የመጀመሪያው ምዕራፍ አሸባሪውን ቡድን የመደምሰስ ግዳጅ በድል መጠናቀቁን አስመልክቶ ስለቀጣዩም መነቃቃትን ለመፍጠር ባለመው የግንባር መድረክ የተገኙት የመከላከያ ሰራዊት ግንባታ ስራዎች ዋና አስተባባሪ ሌተናል ጀነራል ባጫ ደበሌ ደማቅ ታሪክ የጻፉ ጀግኖችን አመስግነዋል፣ አወድሰዋል። የልዩ ዘመቻዎች ኃይል የሪፐብሊክ ጥበቃና የአየር ወለድ አባላቱን ታሪካችሁ ያልተነገረ ቢነገርም ደግሞ ተነግሮ የማያልቅ ሲሉ ገልጸዋቸዋል። ይሄ ጦርነት ከተጀመረ ጀምሮ የዋላችሁበት የጦር ሜዳ ውሎ ምንጊዜ ታሪክ የማይሰራው በአስቸጋሪ እጅግ በጣም አስጨናቂ ምናልባትም እንዴት ይሆን ይሆናል ተብሎ ጭንቅ በሚሰማ ጊዜ ተወርውራችሁ ማንኛውንም በጭንቅ ያለ መሪ ወይም አገርን ችግር የምትፈቱ ለችግርና ለጭንቅ ቀን ድራሾች በመሆናችሁ እጅግ በጣም ኩራት ሊሰማችሁ ይገባል። የነዚህ ጀግኖች ዋናው መገለጫ ህዝብ መውደድና ማክበር፣ ለሀገር ችግርም ፈጥኖ መድረስ መሆኑን የገለጹት ሌተናል ጀነራል ባጫ ደበሌ ለትግል አጋሮቻችሁ መነቃቃትን ይፈጥር ዘንድ የአንድ ግንባርን ታሪክ ብቻ አንስቶ መንገሩ ይበቃል ሲሉም አብነት ጠቅሰዋል። የመጀመሪያውን የጣርማበር ውጊያ አስታውሱ። የጣርማበር ውጊያ እንዴት ነበር? አገርን የወያኔን ፍላጎትና አላማ ልታኮላሹ የቻላችሁት? ከእግረኛ ወንድሞቻችሁ ጋር ምን አይነት ውጊያ ነበር ያደረጋችሁት? እናንተ ጋር አዲስ የተቀላቀሉ ወይም አዲስ ወደፊት የሚቀላቀሉ አባላት ካሉ እና አስረዷቸው። ሌላ ምስክርነት አልወጣም ወይም ሌላ ምስክርነት አልነግራችሁ። ጣርማ በር ለእናንተ በቂ ነው። ጣርማ በር ለእናንተ ጀግንነት 1001 ጊዜ ምስክርነት ወይም መስካሪ ሊሆን ይችላል። ስለዚህ እናንተ የኢትዮጵያ የቁርጥ ቀን ልጆች በመሆናችሁ ይሄን የቁርጥ ቀን ልጅነታችሁን ደግሞ በተግባር ስላስመዘገባችሁ በኢትዮጵያ የጦርነት ታሪክ ውስጥ የያንዳንዳችሁ የልዩ ኃይል አባላት ስማችሁ የሚመዘገብ በመሆኑ እንኳን ደስ አላችሁ፣ እንኳን ለዚህ ታሪክ አበቃችሁ። የምድር ድሮኖች ተብለው ለሚገለጹት ጀግኖች ያስተላለፉት የማሳረጊያ ቁልፍ መልእክት ማጠንጠኛ ደግሞ አጋሮቻችሁም ህዝቡም እንደሚያውቃችሁና እንደሚጠብቃችሁ ሆናችሁ ለመዝለቅ ተግታችሁ ስሩ የሚል ነው። በጦርነት ላይ ያሉት ወንድሞቻችሁ በዚህ ውጊያ ላይ ብቃታችሁን ማንነታችሁን እውነተኛ ቀይ መለዮ ለባሽ መሆናችሁን ልታሳዩ ይጠብቋችኋልና ዝግጁ ልትሆኑ ይገባችኋል። የጀግናው ደማ ትንቱ መሰለ የነገር